በጥቁር አንበሳ ሆስፒታል ተኝተው ታካሚዎች ውስጥ ከአስሩ አምስቱ የስትሮክ ታካሚዎች መሆናቸው ተገለጸ በመሆኑም ከነርቭና ስትሮክ ጋር ተያይዘ ኢትዮጵያ ውስጥ ያለውን ህክምና ለማሻል እንደሚሰራ ተጠቁመዋል ለዚህም የጥቁር አንበሳ ሆስፒታል ከታይላንዱ ቡምራን ሆስፒታል ጋር በትብብር ለመስራት ተስማምቷል የነርቭ ራዲዮሎጂ ህክምና ፌዴሬሽን ፕሬዚዳንት የሆኑት ፕሮፌሰር ሲራንታራ ከዘርፉ ሀኪሞች ጋር ለማውየት ወደ ኢትዮጵያ መጥተዋል ይህ ትብብርም የሰው ሀይልን በማሰልጠንና ቁሳቁሶችን በማሟላት ለታማሚዎች የተሻለ ህክምና ለመስጠት እንደሚያግዝ ገለጸው ስምምነቱ አዲስ አበባ ዩኒቨርሲቲ እና በስሩ የሆነውን የጤና ሳይንስ ኮሌጅ ይዞ ራስ ገዝ በሚሆንበት ወቅት ላይ መፈጸሙ ጠቀሜታ እንዳለው የጥቁር አንበሳ ጤና ሳይንስ ኮሌጅ ዳና ዳይሬክተር ዶክተር አንዱ አለም ደነቀም ገልጸዋል እሳቸው የኢንተርቬንሽናል ኒሮ ሬዲዮሎጂስት ናቸው ይሄ በጣም ትልቅ ነገር ነው በሀገራችን ብዙም የተስፋፋ እንትና ጉዳይ አይደለም ስለዚህ ለህክምና አገልግሎቱም ለትምህርቱም ለምርምሩም ይረዳናል ብለን እናስባለን ጥሩ የሚባል ወቅት ነው የአዲስ አበባ ዩኒቨርሲቲ የራስ ገዝ ወይም የራስ መራ አመራር በቅርብ ጊዜ የሚጎናጽፍበት ወቅት ነው በዚህም ምክንያት አብረን የምንሰራባት መንገዶች ይፈጠራሉ ብለን እናምናለን ከዛ ውስጥ አንዱ የመንግስትና የግል ድርጅቶች አጋርነት ስርአት ነው በዛ ስርአት ውስጥ ከሌሎች አጋሮቻችንም ጋር ለመስራት እየተዘጋጀን ነው ሪፖርተራችን ሳራ ሳለስላሴ እንደዘገበችው ከ40 ዓመታት በላይ አገልግሎት የሰጠው የታይላንዱ ቡሩንግራንድ ሆስፒታል ውስጥ በርካታ ዓመታትን የሰሩትና የነርቭ ራዲዮሎጂ ህክምና ፌዴሬሽን ፕሬዚዳንት ፕሮፌሰር ሲሪንታራም የሰው ኃይልን በማሰልጠን ድጋፍ እንደሚያደርጉም ተናግረዋል when we ከነርቭና ከስትሮክ ህክምና ጋር በተያያዘ ሌሎች ሀገራትን ማገስ ስናስብ ዶክተሮችን ብቻ ሳይሆን ራዲዮግራፈሮችን ና ነርሶችንም በዘርፉ ብቁ አድርጎ ለማሰልጠን ነው በኢሲያ ተመራጭ የሆነ ሆስፒታል ውስጥ ከመስራቴ በፊት የመንግስት ሆስፒታል ውስጥ ሰርቻለሁ በመሆኑም ያካበትነውን ልምድ ለእናንተ በማጋራት ክፍተታችሁን በመሙላት እናግዛችኋለን